ስቲቭ ማስታገሻውን ስጡኝ። አይ ድሌ ማዘሮ ተነሳሽ እንዴ? ቆየው እኮ በላይት የትሄደ ነው? ማስታገሻ ይስጠኝ። እግሬንም እየቆረጣጠበኝ ነው። ደግሞ ምንድን ነው የሚሸተው? ተቻኩላ ሄዳ እኮ ነው። አውጩ ብያት ነበር። ከጉልት የቀረውን ጎመን እንደተዘፈዘፈ ነው ያለው። እስቲ እዛ መጋረጃ ጋ ነው ያለው። እስቲ አውጣ። እስጢፍ ማስታገሻውን ስጠኝ። ዳኒቱን እናንተ የት ነው የምታስገቡትን? የምን አውቃለኝ። ገና ነው ገና ፈል ወንድ ልጅ ከበላ ቀጠጠለ ቤት ግድ አይለው። ትንሿ እህት ብቻዋን ላይ እናታች ትላለች። እስቲ ማስታገሻውን ስጠኝ እስጢፍ። አምላኬ እባክህን የሰው እጅ ላይ ትጣለኝ። ደግሜ እንድቆም እርዳኝ አምላኬ። ምንድን ነው? ኧረ ቀስ አድርጊው። ምን ፈለክ? ምንድን ነው የሚያራሩት ይሰዋል እንዴ? በእናትህ እስኪ ለማ መድኃኒቷን ሰጥታ ሲወጣ አውቀው። ያንተ ራስህ አልሰጧትም። በእናትህ ሳልነግርሽ አልቋል እኮ። እናንተ አትገዛላትም? በቃ ሁሌ እኔን ነው የምጠብቀው። ቆይ አንተ በዚህ እድሜ በጠዋት ተነስተህ የሰፈር ድንጋይ ማሞቅ ትንሽ አይደብርህም? ስራ አትሰራ? አንቺ እንዴት ነው የምትናገሪ? ታላቅሽ እኮ ነኝ። የሰፋብሽን እንዳላፈነዳልሽ ባል ትልቅነት እድሜ በቆጠረ ቢሆንማ የት በደረስክ። እስቲ አምጪ በእናትሽ። ለማይገዛውት ነው አምጣ። ለቀቂ ይሁን አምጣ። ለማይገዛውት ነው አደረግሽኝ። በእናትሽ ለማይገዛውት አምጣ። ተደፍረህም እንዴ? ለማይገዛውት ነው። ይኸውልሽ እንዴ ያቃጠልሽኝሽ። በዚህ ዳርከው እንጂ አቃጠልሽኝ። አንቺ ትመስላለች ያለ ስስቴ እንዴት ነሽል? አሮጊት እናት ምን ታደርግልሻለች ልጄ? ደሱ አትበይ አላልኩሽም ወይስ አባባሉን ምን ላስተምርሽ? ጉዴ ሆንሽ ልጅ። ምን የሚለውን አባባል ነው ደግሞ የምታስተምሪ? የእናትና ይብር አሮጌ የለው የሚለውን ነው። እንዲያው አምላኬ ፈጥሮ ረሳኝ። ለአንቺም ሸክም ሆንኩብሽ። እማ ሁለተኛ እንዳዛ እንዳት። እኔ ሰለቸኝ ደከመኝ ብይሻለሁ ወይስ ያጎደልኩብሽ ነገር አለ? እኔ እንኳን ለሊት መስራትሽ ባያሳስበኝ እንጂ ምን አጎደልሽብኝ? ከክፋት አትሰጅ። በቃ አሁን ተነስቼ ቆንጆ ድርቆ ሸርፈር ሰርቼ እንበላለን። እሺ ቁርስ አልበላሽማ እናቴ። ልጄ እትዬ በላይነሽ ምግብ አምጥተዋል። ሰለሰቡ ጋር ነው ያለው። እሱንም በለዋለን። መሶቡ ጋር ነው ያልሽኝ? እዚህ ጋር መሶቡ ጋር ነው። እጅና ምጭ
የተከረተ ህይወት የሁሉም ነገር ነው ያስጠላ። ቤት ስገባ ጭቅጭቅ። አሁን ይሄ ኑሮ ነው? ትኑረ ትንቅነት ያልተኑረ ትንሽነት ይሻላል። በፊት እኮ የሆነ ነገር ተፍተፍል ነበር፣ አሁን ግን ምንም ነገር የለም። ሄሎ። ወይ ፓፓ። አረ አንቺ ጠፋሽ፣ ምን ሽኝ ነው? አረ አለው በእናት። አረ ምንም አልሰማሁም። አረ ምንም ነገር አልሰማሁም። እንዲህ ሲሆን ይኔ ወይኒ። ግድ የለም እሱን የገባበት ገብቼ ነው የምገለው። እሱ በገንዘብ እንጂ ከኔ በምንም አይሻል። በቃ እሺ በእናት። ሚሚ በተደጋጋሚ ስልክ እየጠራ ነው። የት ሄዳ ይሆን? ሚሚ ያ ማዘሯ ሚሚ የለችም እንዴ? ስልኳ ደጋግሞ እየጠራ ነው። የለችም። ማታ የት እንደሄደች አልነገረችሽም እንዴ? ስራ ጀምሬ ነው አለችኝ። ድካም ሆኖ መሰለኝ ተጫጭኗታል። እስከ ትለምደው ነው እባክሽ። እዛ ይቀላታል። ድሮም ይሄ ትምህርት ቤት ማያደርሳትም ነበር። አይ እኔስ ተሸንፌ ነው እንጂ ልጄም ባስተምራት ለቁም ነገር ትደርስ ነበር። እና ታዲያ ለምን አላስተማርሻት? ምን ላርግ፣ እንጀራ ሆነውብኝ። ጭራሽ እሷም ሸክሞኝ የቀረው። ምን አልሽኝ? ደግሞ ሳልጠየቅ የሰብለን ቀሚስ ከገመዱ ላይ ወስደከዋል እንዴ? ማለት ምን እያልሽኝ? ሌባ ነው እያልሽኝ ነው? እንደዛ እንኳን አላልኩም። ጥያቄ ነው የጠየቅኩ። አሀ ብር ትወስዳለህ እያልሽኝ ነው? ድንገት ኪስ ባዶ ከሆነ ከተሳሳትክ ብዬ ነው። እስቲ እውነቱን ንገረኝ። አባውንስ እየተናናቅን እየመሰለኝ። እንዴ ማዘሯ፣ ምንም ስራ ባልሰራ እንዴት የአንዲትን ሴት ልብሶች ሰርክ ትይኛለሽ? እንዴት ትጠረጥርኛለሽ? እንዴ ማዘሯ፣ ይህን ያክል አማርሬሻለሁኝ? እንዴ አረ በጣም ነው የምታሳዝኝ። አረ ተው ተው ተው፣ ተረጋጋ ልጄ፣ ሰከን በል። እድሜክ እንደሆነ እንደዚህ ሆነው አይቀር። ስነገ ስታጣኝ ይቆጭሃል። ኑረሽ ራሱ መች ጠቀምሽንና
ይልቅ አሁን እሱን ታየውና የታጠበው ካልሲ የት ነው ያለው? እዛ በሩ ላይ ተሰቅሎላል። ሄድና ውሰድ። ምን ሆንሽ? አንተ ስቲቭ! የራስ ጉዳይ። እማዬ ልጅ ወዴት ነው እንደምትጠደፈው? ምን መጣሽ እንዴ? አላየሁሽም እኮ። የሰብለን ልብስ ውስዳል ብዬ በጠይቀው ተበሳጭቶብኝ ወጣ። እና ውስጫላለሽ እንዴ? ጤነኛ መልስ አልመለሰልኝም። ታይኝ እስቲ ልጄ። ሆድ ፍጀው። ሆድ ማይፈጀው ምን አለ ብለሽ ነው እናቴ? ስልክሽ ደግሞ በተደጋጋሚ ሲጠራ ነበር። እማዬ ለራት አንዳንድ ነገር ገዝቼ ልምጣ። ካልሲ ብሎ ሲፈልግ ነበር። ምነው ምን ወሰደብሽ ልጄ? ምንም እናቴ፣ እኔ ስራ ይረፍድብኛል። እትዬ በላይነሽ ምግብ ይዘውልሽ ይመጣሉ። መድኃኒትሽንም እሷ ትሰጥሻለች። እሺ ልጄ፣ ይቅናሽ። ራስሽን ጠብቂ። መልካም የስራ ቀን ይሆንልሽ። ፈጣሪ ይጠብቅሽ። አምላኬ ወይ ልጄን አደራ ጠብቅልኝ። ግቢ። ምን ነው? አዲስ ነሽ እንዴ? አዲስ ከሆንሽ ደግሞ በጣም ደስ ይለኛል። አዲስ ሰው ማለማመድ ይመቸኛል። ንግባ። ቆይ ካርሺ እርሶ ቤት ነው እንዲያመጡኝ? ይህኒ ልጅና ሚስት አሉት ማለት ነው? ካርሺ ልጅና ሚስት ካሉትን ይቅርብኝ፣ እርሶ ይግቡ። ፓፓ ፓፓ፣ ነገሩንማ ተክናችሁታል። ሚስት አለህ፣ ልጅ አለህ። አጋብተሽኛል፣ አዋልደሽኛል። ይኸውልሽ ጎረምሳ እኮ ቢያገኝሽ እንደፈለገ አድርጎ ጠዋት ብትፈልጊ ያመናጭቅሻል፣ ብትፈልጊ ብር ሰጥቶ ይልክሻል። እኛ ምራቃችንን ዋጥ ያደረግነው ሽማግሌዎች እንሻላለን ብዬ ነው። ይኸውልዎት ጋሽ፣ እኔ አስተሳሰብ ድሀ ሆኜ አይደለም፣ የተቸገረች እናቴን ለመርዳት ብዬ ነው እዚህ ስራ ውስጥ የገባሁት። እንግዳው እኔ ልንገርሽ፣ ሚስትም ትዳርም ልጅም የለኝም። እንደሱ ከሆነ እሺ፣ የፈለጉትን ማድረግ እንችላለን። በቃ አትፍሪ፣ ከተነጋገርነው በላይ ጨምሬ እከፍልሻለሁ። በይ አሁን እንግባ።
ግቢ ቁጭ በይ እንጂ። አንዴ ብታይሽ እንዴ ቤቱን ከመታይ? ምን የኔ ቆንጆ ፈራሽ እንዴ? ናይ አራልፈረም። ይልቁንስ መፍራቱን ተይና ፈታ ብለሽ ፈታ አድርጊ። ፊቴ መታጠብ ፈልጌ ነበር። እቱ ጋር ነው መታጠቢያ ቤቱ። እዛ ጋለ ትታጠቢያለሽ። ሳልነግርሽ ሳትቀባቢ በጨለማ እንደዚህ ያማርሽ ብትቀባቢ እንዴት እንደምታምሪ ታውቂዋለሽ? ዋው! አንደኛ የምትቀባቢውን በሙሉ እኔ ነኝ የምገዛልሽ። አይዞሽ። አመሰግናለሁ። እንደዚህ አይነት ተፈጥሯዊ ውበት ካየሁ ስንት ጊዜ ቆየሁ። እሺ አሁንም አመሰግናለሁ። ገና ሳይሽ እኮ ተፈጥሯዊ ውበትሽ በጣም አድንቄ እኮ ነው ለሌላ ሴት የከፈልኩትን ትቼ የመጣሁት። ሌላ ግን ያልነገርኩ ነገር አለ። ምንድን ነው? ለጥንቃቄው አታስቢ፣ ከአንቺ በላይ እኔ አስባለሁ። እኔ እንደዚህ አይነት ነገር ሳረጋ የመጀመሪያ ነው። ምን? ገላሽን ስሸጭ ነው ወይንስ ከትልቅ ሰው ጋር ስታድሪ? ሁለቱም አይደለም። እኔ ከዚህ በፊት ከወንድ ጋር ተኝቻለሁ። እድለኛ ነኝ፣ ያልተነካካ እቃ ነው የማገኘው። ይኸውልሽ ይሄ ነገር እውነት ከሆነ በሂሳብሽ ላይ ጨምሬ ደብል ነው የምከፍልሽ። ግን ውሸት አልወድም። አሁን ገብተህ ለምታረጋግጠው ነገር ለምን ብዬ ውሻለሁ? ቤተነሻ እንግባ። ትሄድ ትላንት በሰዎች ላይ ፈረድኩት፣ ዛሬ በእኔ ላይ ደረሰ። ገላይን ክብሬን በገንዘብ ተምኜ ሸጥኩት። ልክ ትላንት አይቼ የፈረድኩባቸው የሴቶቹ ህመም ስቃይ፣ የአእምሮ ውድቀትም ጽዋ ዛሬ ስጋታ ታደርኩ። በማያውቁት ሰው ክንድ ስር ታቅፎ መተኛት፣ በጠጣበት ብርጭቆ መጠጣት፣ በሚጠየፉት ከንፈር መሳም፣ ባዶ ራቁት መለመልን ቆሞ እንደሚሸጥ እንስሳ እየተገላበጡ መተኛት፣ ለሰላምታ እንኳን የሚቀፍ እጆቹን መዳሰስ፣ ያለ እረፍት አሁንም አሁንም መላፋት፣ ህመምን ዋጥ አድርጎ እንደ ደስተኛ ሰው የሲቃ ድምጽ ማውጣት፣ ልብ እየደማ አይምሮ እየቆሰለ ዝም ብሎ መገልፈጥ፣ ገላን እንደ ሸቀጥ ቸብችቦ ብሩን ብቻ መቁጠር፣ ከንቱ ገላ በዚህ በተጨማለቀ ገንዘብ የሰው ህይወት መቀጠል፣ አንዲትን ነፍስ ለማዳን የራስን ነፍስ ማጣት፣ ከአምላክ ጋር ተጣልቶ ምድራዊ ህይወትን ማቅናት። ስልክ ስደውልልሽ ለምንድን ነው የማታነሺው? ወንድራድ ይለምነኛል ብለሽ ነው? እንደዛ አይደለም፣ አላየሁትም ነበር። እና ለምን መጣሽ? አሁን ደግሞ ሁሉ ጊዜ ይህን ልብስ ነው የምትለብሽው፣ ቅያሪ እንኳን የለሽም። ትናንት እንደዛ ይካብከኝ የምትፈልገውን ካረክ በኋላ ዛሬ እንዴት ልታንቋሸሽ ነው? ብትወልድኮ ታደርሰኛለህ። ትንሽ እንኳን ለማታጽኝ ተቸግሬ ነው እኮ ከፊት እኮኩት። ዝጊ ባክሽ። በወልድ እንኳን እንዳንቺ አይነት ልጅ አልወልድም።
እንደዚህ ማለት ሽራቱ ድብረት ነው ወንድረድ ባክ ሰሚያለሽ ወንድረድ በይ ጋሽ ወንድረድ በይ ጋሽ ወንድረድ እናቴ በጣም ታማብኛለች ለመዳንት ወጫ ብቻ በዛም 3000 ብር ነው የሚያስፈልገኝ ትንሽ እስከታገግምልኝ ከአንዳንድ ወጫዎቿ ጋር የሚሆን በየሳምንቱ 4000 ብር ስጠኝ ዋክ ወንድራት ችግሬን ተረዳኝ ዋክ ተነሺ ተነሺ ለማግብ ልትይ ነው ተነሺ እሺ ተነሺ ተነሺ ቁጭ በይ እየሰማሽ ነው አሁን በሳምንት 4000 ከየት ነው የሚገኘው ስሚ እናቴ ታማለች ስላልሽ እንደምንም ብዬ በሳምንት 3500 ብር ሰጥሻለሁ ተረዳሽኝ አይደለም? አሁን ተነሽና ግቢ። ደሞ በባዶ ነው ማረገው እሺ ዛሬ? አዎ። ተነሽ ልፍስፍስ። ይቴለች ያቺ የልጅ አሮጊት የሆነች ልጅ እስቲ መጠጣቱን እንኳን ጠጣ ምን አለ በልክ ብታረገው ዝም ብለው ከሚጉቱክ ምን አለ ደና ምግብ ያበሉ ዝም በይ ምን አለ እዚህ ከምታቃስቺ አክዬ ጠጅ ቤት ሄደሽ 6 ብርሌ ጠጅ ከዛ 6 መለኪያ አረቄ ስጠጂበት ከዛ ደግሞ ከቦቡሽ ጋር ሄደሽ ያቺ ጓያሽን ስትበይ ልክ እንደ ይኸውልሽ ልክ እንደ ሰርከስ ሰሪ ወደ ቤትሽ ትገቢ ነበር። እባክን አንተ ልጅ እኔም በሽታ አይስጠብዬ አልልም። እስቲ ግባና ተኛ ተጨማሪ በሽታ አትሆንብኝ። ምን አልሰማሁሽም? አንሰካከሳ ማዘሯ አላቅሽም እንዴ? እዚህ ተኝተሽ ፈሰሽን አይደል እንዴ መታንዛርጭ? ቆይ እኔ ምልሽ ኬት ነው ይሄን ቅርፍሽ የምታመጩ? ምን ባልወለድኩ ኖሮ ምን ነው ወደ ውስጥ ሆነ በቀረ የእናቴ ያለ ያስብል እናቴ ያሳጣ የወለድኩ አይጥቅም በልጅ አገኘው። አሜን አሜን። ስለመረቃቱ በደንብ አመሰግናለሁ። እናት ያሳጣላልሽ ይኸው። አሁንስ ምን እንደማኔ ታቀልሽ? ይህን ቤት ወርሺ ሽጪ ጨብስ ስስክን ድረስ ምን ዋጋ አለው? አንቺ የድመት ነፍስ ያለው ይመስል 50 ጊዜ ታምሽ 50 ጊዜ ትድኛለሽ። ትሽ እባክህ ይድልኝ ዞር በልልኝ። እሺ ምን ነው ምሽት ላይ የሚያጋጥሙሽ ሰራተኞች አደከሙሽ መሰለኝ። እስኪ ንገሪኝ። ሰላም ደም ተው ማጂስ ስለ ጋርመንት ስራሽ እንዳልሆነ እኔም ማንቺም እናቀዋለን። የኛ የምሽት ጋርመንት ሰራተኛ ለነገሩ አንድ የሚያመሳስላቸው ነገር መርፌና ክር መሆኑ ነው።
سلام لم تاور القبانيا من جدنا ايه جل جواتاش ناقومي سمين اني عارف عارف سووش ناقنا ان شاء الله كذا ترفونو لتاچ نكافلو على مالك سنبر انت اهتي كوني بيقوا الناتين لما استمم ان انت انكر سلام مملات نبر اتاچ ورق جي سراكسي نبرو ጭራሽ በኔ ገና መነገዳ ማረ ምንድነው ከኔ ሲመጣ መታካብጁ ቆይ የሰራሽው አይደል እንዴ ቢጋባ እንደዚህ አይነት ቆሻሻ አይነት ውስጥ የገባሁት ላንተ ለማይረባው እንድሜ ስል ነው እሺ ይኸውልሽ ስሚ መጻባ የምቢካልሽ በግድ ነው የሚሆነው ምንድነው እንደዚህ የምትሆኚው ያለ በለ ዛማ እየተሰማውልሽ አንተ ጭራሽ እኔን ከዚህ ቆሻሻ ውስጥ እንደማውጣት ጭራሽ በገሌ ለመሸርቸር ያምራል ተሰማኛል አንድ ነገር ብታደርግ ገዲ ይጂ ለመንግስት ነው እሺ እንሰጣ ውይ በጣም ፈራውሽ ይልክስሚ እኔ ሰው አዘጋጅልሻለሁ ነገሩን ማይነት ሰው አሳውቅሻለሁ ማለት ወይኔ ልጅ ያላቀማ ፈተንካት ወይኔ አምላኬ ሁለት ልጆችን ሰጠኝ እንዳያጡት ሁለቱም እርስ በርስ ይጨቃጨቁ ይሄን ልታሰማኝ ኖሮ አለካ በማለዳ አንቅተ በእግሬ አስቆምከኝ ሴቷ ልጅ ተሻጭ ወንዱ ልጅ ደግሞ ሻጭ መሆኑን ልታሰማኝ ነው ወይኔ ልጅ ምን ላርግሽ እንዴት ልሆንልሽ የኔ ሞራል ይሰበርልሽ እኔ አንገቴን ልድፋ ሸክም ሆንኩብሽ አይደል እንደዚህ ሆኜ በህይወት መቆየት አልችልም መርሱን እጠጣልሻለሁ Oh, my God.
እማ ሚሚ እማ ሚሚ ميمي ما ميمي ተረት የላን በረት በሏ መንገዶኞች ከለታት አንድ ቀን አንድ ገልቱ ልጅ ነበር እሺ በሏ እንሻላችሁ ጎበዞች ጎበዞች ነህ ልጅ ቤተሰቦቹ አቃጥለው ራሳቸውን እንዲደፉ አረጋቸው ተረቴን መልሱ ከቻላችሁ እናቴን መልሱ እናቴን መልሱ እናቴን መልሱ